ባሏነኝ የሚል አጋንንት ላይ ዋላ ያለ ሁልጊዜ ለሊት እንደ ወንድ መጥቶ ይገናኛታል። ይሄ መንፈስ ካለ አንደኛ ትዳር ቢኖራት እንኳን ትዳሯ ይፈርሳል። ሁለተኛ ብር የተባለ ነገር አይበረክትላትም። ገንዘብ የተባለ ነገር ባዶ፣ ሁሌ ዜሮ ነው የሚያረጋት። የሚገርመው ነገር ባል ያላት ነው ባል ያላት። አጋንንትም ባል አላት፣ ሰውም ባል አላት። ሁለት ነው ባሏ። የዚህ ትዳር በረከት እንዲታይ አይፈልግም። ገንዘብ እንዲባረክ አይፈልግም። አትኖርም ትኖርም። ኦኬ። እሷ ግን እውቀን ለራሷ ለቤተሰባቸው ትጸልያለች። ኦኬ። እሺ ጓደኛሽ ምድሮ ስለ እሷ የምታውቂው? አሁን ትዳር አላት ባሏም ይኸው እዚህ ጋር ቁጭ ብሏል። ግን ምንም ባሏና ቤትነ ስንት ጊዜ ሆናችሁ ከተጋባችሁ? ስድስት ጀምረን አብረን። አትስማሙ? ሁልጊዜ መጣላት። እኔ እሷን ባየኋት ቁጥር ራሱ በቃ የሆነ ነገር ነው መጣ። በቃ ቋንቋችን እየተደበላለቀ ነው። አንስማሙ በቃ ምንም ነገር በምምት። ይሄን ባልነኝ የሚለውን አባራለሁ። አሜን። በቃ መሮይ ራሱ ባለፈው አርብ ለታ መድኃኒት በልቼ ነበር። መድኃኒት ሐኪም ቤት ነበርኩት። ከተኛሁበት ነው ቆጥቅዛ አስነስታ ያመጣችኝ። ዋና አደረጋችሁ የለህም መሳየ የለህም መሳየ የለህም መሳየ በምድር በሰማይ ማን ነው ከዚች ሴት ጋር የመጣ አብሮ የለህም መኩየ ነይ ከዚህ ከዚያ ጋር የለህም መኩየ ሃሌሉያ ምንሽ ናት ምንሽ ናት? ጓደኛዬ ነች። ከየት ሀገር መጣችሁ? እዚህ ነው የምንኖረው። እዚህ ነው የምትኖሩት? ገርጂ ነበረች እሷ፣ እኔ አዲስ አበባ ነበርኩ፣ እንትን ሸጎሌ ሰፈር ነበርኩ። እዚህ ከመጣሁ ማክሰኞ አራተኛ ሳምንቴ ነው ከእሷ ጋር ከመጣሁ ማለት ነው። ባሏ ነኝ የሚል አጋንንት ላይ ዋላ ያለ ሁልጊዜ ለሊት እንደ ወንድ መጥቶ ይገናኛታል። ዲቫስቲ ይሄ መንፈስ ካለ ይሄ መንፈስ ካለ አንደኛ ትዳር ቢኖራት እንኳን ትዳሯ ይፈርሳል። ሁለተኛ ብር የተባለ ነገር አይበረክትላትም። ገንዘብ የተባለ ነገር ባዶ፣ ሁሌ ዜሮ ነው የሚያረጋት። አንሳት ትርስ። ከሁሉም መናፍስቶች ዋና የሚባል ነው ባል ነው ባል ነው። የሚገርመው ነገር ባል ያላት ነው ባል ያላት። አጋንንትም ባል አላት፣ ሰውም ባል አላት። ሁለት ነው ባሏ። አጋንንቱ ግን የዚህ ትዳር በረከት እንዲታይ አይፈልግም። ገንዘብ እንዲባረክ አይፈልግም። ተያስክ ዛሬ ኦኬ። ምንድን ነው ማድረግ የምትፈልገው? እሷ ምን ማድረግ ነው የምትፈልገው ነው ያልኩ። አትኖርም ትኖርም። ኦኬ። እሷ ግን እውቀን ለራሷ ለቤተሰባቸው ትጸልያለች። ኦኬ። ትጸልያለች እያለች ለልጅ እያለች ትጸልያለች። በየቸርቹ ትሄዳለች፣ ገንዘቧን ታባክናለች። እኔ ግን ዝም ብዬ ነው ገንዘቧን የማቃጥለው። ትራንስፖርት መመለሻ እያሳጣሁበት ቀን አለ። ስታለቅስ ደስ ይለኛል። አንተ ለብሳ ስትወጣ ታምራለች፣ ከቤተሰቦቻችን ትበልጣለች። ኦኬ። እኔ ደስ ይልሃል እሷ ስታዘን? አያችሁ፣ ባል ነኝ ብሎ እላይዋ ላይ የተቀመጠው መንፈስ እሷ ስትሰቃይ ደስ ይለዋል። ደስ ይለኛል። ደስ ይላል። ደስ ይለኛል። ደስ ይላል። ራሷን እንድታጠፋ ራሷን እንድታጠፋ እንድታን መድኃኒት ስንት ግዛ ብቻ ታለው። ግን ኢየሱስ ስሚ፣ አንቺ እህቴ፣ እቺ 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 እህትሽ ማነች? ጓደኛሽ ምድሮ ስለ እሷ የምታውቂው? ማይ በፊት ነው እንጂ አሁን ተራርቀን ነው የተገናኘ ነው። እና ግን አሁን የሚያወራውን ሰማሽው መንፈሱ? አዎ። አሁን ትዳር አላት ባሏም ይኸው እዚህ ጋር ቁጭ ብሏል። ግን ምንም ስምምነት የላቸውም። ባሏ ና እና ባሏ እንዴ፣ አጨብጭቡለት ለባሏ። ና ወንድሜ፣ ና ና ና፣ አጨብጭቡለት ነው ያልኩት እኔ። ባሏ እያለ አጋንንቱ ደግሞ ለዋ ላይ አለ። ባል ነኝ ይላል። ወንድሜ ምን እናት እች ልጅ ባለቤትነ ስንት ጊዜ ሆናችሁ ከተጋባችሁ? ከ2006 ጀምረን አብረን። አትስማሙ?
ሁልጊዜ ጥላቻ ነው ሁልጊዜ መጣላት እኔ እሷን ባየዋት ቁጥር ራሱ በቃ የሆነ ነገር ነው መጣብ አሁን ለምሳሌ የምትናገረው ነገር አይስማማ በቃ ቋንቋችን እየተደበላለቀ ነው አንስማማ በቃ ምንም ነገር በምን እሷ የምታወራ ነገር አይገባኝም እኔም ያወራት ደግሞ ለሷ አይገባም ምን ነው መስራው አንተ እኔ ያው ኮንስትራክሽን ውስጥ ነው መስራው ከዛሬ ጀምሮ የደስታ ህይወት መኖር ትጀምራለ አሜን ይሄን ባልነኝ የሚለውን አባራለሁ አሜን በለው ፋይ አዮ እንኳን ደስ አለ ጌታና መስከን አሜን ሷንት ወዳታል ግን አይደል በጣም ነው የሚወዳት ግን አትግባቡ ከምንም በላይ በጣም እየወደድካት ግን በቃ ተነድዳል ከስራ ራሱ አዲስ አበባ ነው የተመላለስኩ ምሰራው ልክ ማጥቼ እዚ ደብረ ዘይት ሲደርስ በቃ አይምሮ የሆነ ነገር ነው ምሰራው ምክንያቱም ወደ ቤት ይሄድክ ስትመጣ በቃ አሁን ይረብሸኛል በቃ ምናደዳል ወደ ሌላ ውስጥ ነው የምገባው የሆነ ግን ይነቃት ግዴላት ነው ያሰኛ በቃ ቢላው ሁሉ ከእጅ ተሰብሮ ነው ይወጣ ለቀቀው ታይ አንሳ ብርገር ራሱ ላይ አለ ቢላ ይዞራል ፋይ አንሳ እንደሆነ አንሳ እንደገና በላዩ ላይ ራሱ የአንገር ስፒሪት አለ እሷም ታስራለች እሱም ታስሯል ሉክ እጁን አያችሁ በዚህ እጁ ነፍስ ማጥፋት ነው የሚፈልገው ያ ለጥፋት ይፈልጋል የእግዚአብሔር ልጅ ኢየሱስ ክርስቶስ እሱንም አሁን ነፃ ያወጣዋል አሜን free atarawallo simun yesus yemilew simu yadinal simu kwandesale anta lay rasu nabir በትንሽ ነገር ቁጣ የሚሞላ መንፈስ ነበር በጣም ነው የሚያስጠላው ተፈታሃል የሆነ ሰው ስናገር ነው ኳንደሳለ አንሳት ተነሺ እቴ ተነሺ ዋሲካላባሪ ከመዲ ኳንደሳለሽ አይዞሽ ኢየሱስ ክርስቶስ ይባረክ ተነሺ እቴ አይዞሽ ተነሺ አንሳት ኢየሱስ ክርስቶስ ካንቺ ጋር ነው ምንሽ ነው ይሄ ሰው ባለቤቴ ነው ኦኬ ባለቤቷ ወደሷ ተጋ ተጠጋ ወደሷ አሜን ዋው ክብር ለኢየሱስ ይሁን እግዚአብሔር አምላክ ባልና ሚስቶቹን ዛሬ ነፃ ወጣ አሜን ማነው ስምሽ እህቴ ፍቅርተ ደህና ነሽ ደህና ነኝ እግዚአብሔር ሁሉ ጊዜ ከዚህ ሰው ጋር መጣላት ነው ልክዚያው እልሽ እሱ ላይ እነቃት የሚል በትንሽ ነገር እንዲቆጣ የሚያረጋው መንፈስ እንደ ነብር ያለ መንፈስ እሱ ላይ ነበር ተባረረ አንቺ ላይ ደግሞ ባልዋ ነኝ ይላል ባል ይያለሽ ሌላ ባል ነኝ ይላል መንፈሱ አንቺ እንዲሳካልሽ አይፈልግም ይሄ መንፈስ ከላይሽ ላይ ወጣ አሜን እህቴ በህልምሽ ወንድ መጥቶ ካንቺ ጋር ሲተኛ ያየሽ መቼ ነው ስንት ጊዜ ሆነዋል ካንድ 20 ቀን በፊት ግን በጣም ጸልያለሁኝ ቆይ ይልሽ ካንድ 20 ቀን በፊት ወንድ መጥቶ ካንቺ ጋር ሲተኛ አየሽ ይሄን ግን ለሱ ነግረሽዋ አልነገርኩት ነግራ አጣቀም እንደዚህ የሚያቆ ነገር ይልሽ አንተ የምታቀው ነገር ይሄ እንዲያደን ነገር ያሳፍራል አክቹአሊ ምክንያቱም አንተን ብትነግርህ በሌላ ነው የምትተረጉመው አንተ ስለዚህ ብዙ ሚስቶች ያያሉ ግን አይናገሩም ለባሎቻቸው በናዝሬቱ ጌታ በኢየሱስም ብዙ ሚስቶች እንደዚህ የምትጨገሩ በኢየሱስ ስም እጆቻችሁን ዘርጉ ፈታዋችሁ በኢየሱስ ስም አሜን ብዙ ባሎች እንዲህ የምትጨገሩ ፈታዋችሁ በኢየሱስ ስም አሜን አው እናንተ አሁን በቃ ንጹህ አንዳንድ ሰው ራሱ ይላል እጆቻችሁን ዘርጉ you need deliverance ነፃ መውጣት አለባችሁ በህልም እንደዚህ አይነት ነገር የሚታያችሁ ወንድ ሆናችሁ ሴት ከናንተ ጋር ስትተኛ የምታዩ ሴት ሆናችሁ ወንድ ሲተኛ የምታዩ ከሆነ that is spiritual husband ይሄ አጋንንት ባል ለመሆን የሚፈልግና አጋንንት ሚስት ለመሆን የሚፈልግ ነው እንደዚህ አይነት ነገር የሚያዩ ሰዎች አንደኛ መጀመሪያ ገንዘብ የተባለ ነገር አይበረከትላቸውም ሁለተኛ ትዳሩ ሰላም የላቸው ሶስተኛ አያገቡም ቢያገቡም ትዳሩ አይቀጥልም ምክንያቱም እላዩ ላይ ሌላ አጋንንት ሌላ ባል አለ ይሄን ትዳር የታደገ እግዚአብሔር ነው እንኳን ደስ አለ ስለዚህ ጉዳይ ምንም እንዳትጠይቃት እሺ ሰምተኛ ምን አልኩ ስለዚህ ጉዳይ ምንም ነገር እንዳትጠይቃት እሷ ፈቅድ አይደለም ምታየው መንፈሱ ነው የሚያስገድደው የሲጮዋል ሰማሁማው ወጥቷል አሁን እቀፋት ሚስተር ኳን ደሳለሽ ታቺ ያካሁ ራሲያ ነው ታፋራ ባዲያም እልልታ ለጌታ
ጭብጨባ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ተነስተው ለጌታ ክብር ይሰጣል፣ እልልታ ይሰጣል፣ ጭብጨባ ይሰጣል። አሜን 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 አሜን። እንኳን ደስ አላችሁ። አንተ በጣም ብዙ ስራዎች በ2015 ወደ አንተ ይለቀቃሉ። አሜን። እግዚአብሔር ካንተ ጋር እንደሆነ መታቀው ገንዘብ ቁጥረህ መጨረስ እስከሚያቀት ድረስ ብዙ ገንዘብ ወደ ቤት ይመጣል። አሜን። በቃ ባለጠጋ ነው የምትሆኑት። አሜን ትላለህ። ስራ ይመጣል። አሜን አሜን። ቤት ስትሰራ ያለው አሜን። መኪና እግዚአብሔር ይሰጣል። አሜን። በብዙ መትረፍረፍ አሜን ትገለጣለህ። አሜን። እንኳን ደስ አለህ። አሜን። ጠላታችሁ ባላጋራችሁ ተባረዋል። አሜን። ልጅን ሚስትህን ይዘህ በሰላም ሂድ። እንኳን ደስ አለሽ። አሜን። ጓደኛሽ ተፈታለች። እኔ ነኝ አስታርቄ ያመጣኋቸው። እኔ ነኝ በግድ አስታርቄ ያመጣኋቸው። ሰምታችኋል? ምን አልሽ? በግድ አስታርቄ ያመጣኋቸው። ተጣልተው ነበረ? አዎ። እባክሽ ንገረኝ ስለዚህ ጉዳይ። ምንም በቃ እሷንም በግድ ነው እንደዚህ ነይ ብያት፣ እሱ ቀን ሞቶ ነበረ። ና ማብራቴ፣ ማብራቴ ነው ስሙ። ና ጸልየን እንወጣለን ብዬ እጅ ለእጅ እንደዚህ ተያዤ በእግዚአብሔር ቤት ተጣልቶ ምንም ነገር መባረክ የለም ምንም ነገር ብዬ 100% አምኜ ከዛ በቃ እዚህ ቆመ። አንተም በልጅ ፊት መጀመሪያ በእግዚአብሔር በጌታ ፊት ተንበርክከ፣ ከዛ በልጅ ፊትና በሚስት ፊት ቃል ግባላቸው ዳግመኛ ላታስቀይማቸው ማለት ነው። ብዙ ጊዜ ልጁ ይሄ ብላቴና ነው፣ ምንም ያውቀው ነገር የለም፣ ግን የሆነ ነገር ሲናገር ይሰማዋል በጣም ማለት ነው። ብላቴናው? አዎ። አባቴ ሲናገር? አዎ። እሱ አይደለም ግን እሱ ለምን እንደዚህ እንደሚሆን አወቅሽ አይደል? አዎ። እኔ ገብቶኛል። ከመጣው 20 ቀን እንኳን አልሞላኝም፣ ገና ማክሰኞ ነው የሚሆነኝ ማለት ነው። በጣም በቃ ይጨንቀኛል። ስለዚህ አንቺ አስታርቀሽ ወደ እግዚአብሔር ቤት አመጣሻቸው? እጅ ለእጅ እንደዚህ አያያዣቸው ማለት ነው። አንቺ ባታመጫቸው አይመጡም ነበር? አዎ። እንዴ እሱንም በግድ ነው። የትም ቢሆን ትሄዳለህ ወይ ስለው የት ነው የምንሄደው አለኝ። ሲሬሱ ነው የት ነው የምንሄደው ስለኝ የትም ቢሆን አትሄድም አልኩት። ሄዳለሁ አለኝ። ከዛ ኑ ጸልየን እንወጣለን ብዬ እሷንም በግድ ነው እንደዚህ። እሷ ምን ትልሽ ነበር? እሷ አይ ባክሽ ይሄ እኮ ምን ላንቺ አዲስ ስለሆነ ነው እንጂ ይሄ ምንም ለኔ አዲስ አይደለም፣ ዝም ብለሽ ነው ነይ እንሂድ ባክሽ ስትለኝ በግድ ሁሌ ነው ያው እንግዲህ የምንጣላው፣ አዲስ ነገር አይደለም የተለመደ ነው ታዩ ነው። አዎ። ለምንድን ነው እንደዚህ ያልሻት እህቴ? እኔ በቃ መሮኝ ራሱ ባለፈው አርብ ለታ መድኃኒት በልቼ ነበር። መድኃኒት ሐኪም ቤት ነበርኩት። ከተኛሁበት ነው ቁጥ ግዛ አስነስታ ያመጣችኝ። በቅተኝ በቃ አሁን ልጄ በቃ ራሱ ይችላል በቃ ቢያንስ በቃ ጥሩ አባት የለውም፣ ግን እሷ አጠገቤ አስጠግቻለሁ። የቤተሰቦቼ ሌላ፣ የእነሱ ቤተሰብ ሌላ፣ የእነሱ ቤተሰብ ቤት ያለው መርገም አቃጥልኝ። ከዛ ጊዜ የምሰማው እስከ ዛሬ የሚቆዩት ስለምጸልይ ነው። በየቸርቹ ዞር ነበር፣ ግን እዚህ ቤት በቀደም ሮብ ለታ ትምህርት ጀምራለሁ ትምህርት ለመማር፣ ግን እንደዛም እየተጋው ሰይጣን ይፈታተነኛል፣ ልገለኝ ራስን እንዳጠፋ ይገባበኛል። ራስሽን አጥፊያት ትልሻል። ስለዚህ አንቺ ልጄ ደርሷል ከዚህ በኋላ ልጅ እኔ አላስፈልገውም፣ እኔ ልሙትና ጥሩ አባት ባይኖረው እሷ አለች አልሽ። አቃተኛው አያችሁ። ክርስቲያን ልጆቹን ያንሳና እግዚአብሔር ያያል ይበል። እግዚአብሔር ያያል። አረ ተናገሩ፣ ግድ የለም። እግዚአብሔር ያያል። አሌሉያ። ተረት አይደለም የምትሰሙት። እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። ያያል በሉ። እውነት ነው ያያል። እንኳን ደስ አለሽ እህቴ። አሜን። ይሄ ሁሉ ያለፈ ታሪክ ነው። እውነት ነው። ከዚህ በኋላ ሰምተሽኛል። አንቺ ወድቀሽ ነው አላየሽውም፣ እሷ ትነግርሻለች። ይሄ ሰው በራሱ መጥፎ ሰው አይደለም። እሺ፣ ባልሽ ጥሩ ሰው ነው። እላዩ ላይ ግን ያለ መንፈስ ነበር እንዳልሆነ ያውቃለኝ። አዎ፣ እሱ መንፈስ ሄደዋል። አሁን ይሄ ባልሽ ጥሩ ሰው ነው። አንቺም እንዲምትሆኝበት ምክንያት ነበረው። ሰምተሃል ወንድሜ? ጌታ ይባረክ። ቤታችሁ ሰላም ይሆናል። አሜን። ሁለታችሁም እዚህ እንድትሆኑ ፈልጋለሁ። ቤተ ክርስቲያን ይከታተሏቸዋል። ትማራላችሁ፣ ትጠመቃላችሁ። ጌታ ይባረክ። ከፍ ትላላችሁ። ደስ አላችሁ? ደስ አለሽ? አንቺ ተሳክቶልሻል። አሜን። ጌታ ለኢየሱስ ክርስቶስ ክብር እልልታ እየሰጣችሁ በሰላም ሄዱ። ተባረኩ፣ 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 ተባረኩ። ኢየሱስ ክርስቶስ የተባረከ ይሁን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።